እሺ ምን ትላለህ ታዲያ? ዛሬ ማታም ትሰራለህ? አላውቅም፣ ገና አላሰብኩበት። አመሰግናለሁ። እሺ እሺ፣ አመሰግናለሁ። ችግር የለውም። እሺ፣ አመሰግናለሁ። ስለ ካልካቴራ ሰማህ? አይ፣ ምክትል ኮሚሽነር ቴምፎ ፎስኮ ሽዮቶ ኦርሶ። ሰላም። ካልተሳሳትኩ ኦርሶ ነው የሚለው አይደል? አዎ። ከዚህ በፊት ተገናኝተን እናውቃለን እንዴ? ገናኛ አስተውስ ነበር። አለቃ ኮሎምቦን ይቅታድግለት። እንኳን ደና መጣ ብላ ለመቀበል ያልመጣችሁ አስተኩስ ራስ ላጋጠማት ነው። አዎ አዎ፣ አውቃለሁ። እኔ ልንዳ ያረጋጋኛል። ላራ፣ አንቺን ለመጉዳት ብለው ያደረጉት ነገር አይደለም። የኔን ቡድን እንዲቆጣጠር ሌላ ሰው እየላኩ ነው ሳንድሮ። አዎ፣ ከባድ እንደሆነ አውቃለሁ። ግን ቡድን ውስጥ ጦርነት ለማስነሳት ጥሩ ጊዜ አይደለም። ዶሚኒኮን ሳናገኘው ማድረግ የለብንም። እስከዛ ድረስ ግን ቻየው። እሺ፣ እንደዛ ማድረግ አልችልም። ካልቻልሽበት እንግዲህ ምንም ማድረግ አይቻልም። በኋላ ዶሞን የሚመራውን ምክትል ኮሚሽነር ዴቪድ ቴምፖ ፎስኮን ላስተዋውቃችሁ። አለቃ ኮሎምቦ ደግሞ የስ ምክትሉና ትሰራለች። ትብብራችሁን ማግኘት እንደሚችሉ ተስፋ አድርጋለሁ። በተለይ አሁን ባለንበት አይነት ሁኔታ ከዚህ የተለየ ነገር ማለት የሚከብድ ነው። እንግዲህ ማለት ያለብኝን ሁሉ እያልኩ ይመስልኛል። እኔ ጨርሻለሁ። እንኳን ወደ ሲሲሊ በደህና መጣህ። በጣም አመሰግናለሁ ኮሚሽነር። አብዛኛው ቀስቃሽ የሆኑ ንግግሮችን ማድረግ እችልበታለሁ። ነገር ግን አሁን ያለንበትን ሁኔታ ከቁጥር በማስገባት ይሄ ተገቢ አይመስለኝም። ተገቢም አይደለም። ስለዚህ ማወቅ ያለባችሁ፣ በተጨማሪም በሬ ሁልጊዜ ለእናንተ ክፍት ነው። ግን እንደምታስበው እዚህ ብዙ ክፍሎች የሉም። ብዙ ክፍሎች እንደሌሉ አውቃለሁ። እንደዛ መሆኑ ጉዳዩን ያቀለዋል። ጥሩ። ማን ነው ስለ ካልካቴራ የሚነግረኝ? አለቃ ኮሎምቦ? ሳንድሮ። እሺ፣ በዚህ ሳምንት ምንም የሰማነው ነገር የለም። ምንም አናውቅም። ሚሞን ለመጨረሻ ጊዜ ያገኘ ነው ማለት አለቃ ካልካቴራ መጨረሻ ያየ ነው ካታኒያ ውስጥ ባለው ሆስፒታል እየታከመ ባለ ሰዓት ነበር። ከዛ በኋላ እንግዲህ
ከዛ በኋላ የት እንደገባ ምንም አናውቅም። እናም አንድ ሰው ሊበቀለ ወስዶት እንዳይሆን ፈርተናል። እንደዛ ቢሆን ኖሮ ለማስጠንቀቅ ሰውነቱን ይልኩልን ነበር። ሁለት መላመት አለኝ። አንድ በፈቃደኝነት ጠፍቶ ሊሆን ይችላል። እንደዛ እንኳን አይደለም። የሚያደርገው ለቡድኑ እያሳወቀ ይኖር አይመስለኝም። ብዙ ነገር አታውቁም። ተሳሳትኩ። ሁለተኛው መላምቴ ደግሞ ካልካቴራን የሚፈልጉት ሰዎች ጠልፈው ወስደውት ሊሆን ይችላል። ሙቀቱ እየቀነሰ ነው። አሁን ትንሽ ማረፍ ያለበት ይመስለኛል። እንቸኩላለን ዶክተር። እንደዛ ከሆነ ጥራቸው። ምንድን ነው የምትፈልጉት? እኔ ምንም አልፈልግም። የሚጠይቁን ጥያቄዎች ግን መልስላቸው። ለራስህ ብለህ አድርገው። የምን ጥያቄዎች? ስለ ክሪሳሊስ የምታወሪው ነገር ሊያሳብደኝ ትንሽ ነው የቀረኝ። ምን እንደሆነ እንኳን የማውቀው ነገር የለም። ይኸውልሽ፣ የጃቫኒ ፍቅረኛ እንደሆንሽ በደንብ አውቃለሁ። እሱ ግን የክሪሳሊስ አለቃ ነው። እንደዛ ብሎ ነግሯችሁ ነው? ሆስፒታል ኮማ ውስጥ ነው ያለው። እሱን እንደዛ ብሎ መናገር ምንም አስፈላጊ አይደለም። ለምንድን ነው ቆየ ካድሽ ያለሹ? የማውቀው ነገር ስለሌለ ነው። ነግሬያችሁ ነበር። አሁንም መጠየቃችሁን አላቆማችሁም። ምን እንድላችሁ ነው? እኔ ስራዬን እየሰራው ነው። ስለ ካልካቴራ የሆነ ማቆ ነገር ያለ ስለመሰለሽ ነው አይደል? የት እንዳለ እንደነግርሽ ብለሽ እውነት ነው? ታውቂያለሽ? ምንም አላውቅም። ካልካቴራ የት እንዳለ ብትናገሪ ችሎትሽ ላይ በጣም ሊጠቅምሽ ይችላል። ስለዚህ ጉዳይ ጊዜ ሰተሽ በደንብ ብታስቢበት ጥሩ ይመስለኛል። በደንብ አስቢበት። እና ጨርሰናል? አዎ። እንዴት አደርሽ? እንዴት አደርክ? እንዴት ሆነልሽ? ቬሮኒካ ኮሎምቦ ምንም ማውራት አልፈለገችም። የምታውቀው ነገር ይኖር ይሆን? እሱን እንኳን አላውቅም። ዝም ብላኛ ላይ መጫወት ፈልጋ ይመስለኛል። እንደዚህ የምትቀጥል ከሆነ እድሜ ልኳን ከእስር ቤት እንዳትወጣ አድርጋታለሁ። ካልካቴራ ስለ ክሪሳሊስ የሚያውቀው ሚስጥር እንዳለና ይህንን ሚስጥር ለማወቅ የሚፈልግ አንድ ሰው እንዳለ ቴምፖፎስኮ በጣም እርግጠኛ ሆኖ እየተናገረ ያለው። ምንድን ነው ሚስጥሩ? ምናልባት ካልካቴራ ለማንም ያልተናገረው ይሆናል። እሱ እንደዚህ አይነት ነገር ሲያደርግ የመጀመሪያ ጊዜ አይደለም። እንደዚህ ለብቻው ሲሰራ በግልጽ እናውራ ከተባልን ይሄ ሀሳብ መሰረት የለውም። አሁን ይቅርታ አድርግልኝና መሄድ አለብኝ። ልጄ ከትምህርት ቤት ጉዞ ትመለሳለች እና ማድረግ ነገሮች ስላሉ ልሂድ። እሺ። ልጅሽን ሰላም በይልኝ። እሺ እልልሃለሁ።
አለቃ የሚያስፈልግ ነገር ካለ ንገረኝ። እሺ ዴቪድ ብለሽ ጥሪኝ። እኩያሞች ስለሆንን አለቃ የሚለውን ቃል ባንጠቀመው መርጣለሁ። እሺ እንደፈለግ። ልነግርሽ የምፈልገው ነገር እኔም ሮም ብሆን መርጥ ነበር። እዚህ መምጣት የኔ ምርጫ አልነበረም፣ በፍላጎቴም አይደለም የመጣሁት። ስለዚህ እኔ ላይ እንደዚህ አትሁኝ። ቅር ካላለ ቡድኔ ጋር መመለስ አለብኝ። አለቃ ኮሎምቦ፣ ከመሪነትሽ ለምን እንዳነሱሽ ማወቅ ትፈልጊያለሽ? እህቴ የማፊያ አባል ስለሆነችና ከክሪሳልሶች ጋር ግንኙነት ስላላት ነው። አይደለም፣ ከካልካቴራ ጋር ግንኙነት ስለነበረሽ እንዳያስተጓጉልሽ ነው። ግንኙነት አንድ ነገር ነው፣ ስራ ደግሞ ሌላ ነገር ነው። እኔም እንደዛ ነው ስለ የነበረው። እኔን አለመውደድሽ አንድ ነገር ነው፣ አብረን መስራታችን ደግሞ ሌላ ነገር ነው። አይደን እኔ እኮ አንተን አልጠላም። ካልካቴራም በቶሎ ካገኘ ነው እኔም በቅርብ ወደ መጣሁበት እመለሳለሁ፣ አንቺም ወደ ቡድንሽ ትመለሻለሽ። ስለ ካልካቴራ አዲስ ነገር አለ። ምን መሰላችሁ? ግንቦት ሁለት ምሽት ላይ የዛፌራና ገዳም አካባቢ ታይቶ ነበር። ሮዚ መነኮሰችበት ነው? አዎ። ስለዚህ እዛው ሄደን እናናግራት። ግንቦት ሁለት ምሽት ላይ የዛፌራና ገዳም አካባቢ ታይቶ ነበር። ሮዚ መነኮሰችበት ነው? አዎ። ስለዚህ እዛው ሄደን እናናግራት። አይ ስነ ስርዓቱ ላይ አላየሁትም፣ እና ደግሞ እውነት ለመናገር ይመጣል ብዬ አልጠበቅኩም ነበር። ካልካቴራ ምን ይሆን ይመስልሃል? እኔ እንጃ፣ በዚህ ሰዓት ምን እንዳጋጠመው አናውቅም። ነገር ግን የምጠረጥሩት ነገር አለ። ባይሆን ኖሮ እዚህ ድረስ አትመጡም ነበር። ምናልባት በራሱ ፍላጎት ጠፍቶ ሊሆን እንደሚችል እየገመትን ያለ ነው። ለማንኛውም ግን አንቺን ለማግኘት ከሞከረ በቶሎ ተሳውቅኛለሽ አይደል? እንግዲህ ደስተኛና ምንም ጭንቀት የሌለባት ሆናለች። በፊት ብታውቃት ጥሩ ነበር። ስለ ካልካቴራ ምንም የማውቀው ነገር የለም ነው ያለችው። ምናልባት ደግሞ እንዳትናገሪ ብሏት ሊሆን ይችላል። ዶሚኒኮን ግን ለምንድን ነው የጠመድከው? አንቺ ደግሞ ለምንድን ነው ለእሱ በጣም የምትወገኘው? እሱን በደንብ አውቀዋለሁ። እኔም እንደዛ ነው ያልኩት። ቆይ ማነህ? እንግዲህ የእኔ ታሪክ ትንሽ ረዘም ይላል። እንግዲህ እኔ ፖሊስ ነኝ። ሌላስ? ያው ሚስት የለኝም፣ ልጆች የሉኝም፣ ውሾችም የሉኝም። በፊት ላይ ግን የሆነ አይጥ ቤቴ ውስጥ ነበር፣ ግን ወዲያው ነው የሞተው። አይገርምም? እዚህ ምንም አይነት ካሜራ የለም። ገዳም ውስጥ አንድም እንኳን የለም። እዚህ ተጠልፎ ከሆነ ብለህ ነው? እንግዲህ ካልካቴራ እዚህ መጥቶ ከነበር ሮዚን ለማግኘት ነው የሚሆነው፣ ሌላ ለምንም አይሆንም። እሷ ግን አላገኘሁትም አለች። እዚህ አካባቢ ያሉ የቪዲዮ ካሜራዎችን የቀረጹትን ወደ ቢሮ እናስልካቸው። እስከዛ ድረስ ግን ለመጨረሻ ጊዜ ያገኘውን ሰው ሄደን ብናናገር ጥሩ ነው። እንዴት? ጆሮ ጌጥሽ ያምራል። መታወቂያሽ ላይ ያለው ፎቶ ላይ ጆሮ ጌጥ አድርገሽ ነበር፣ ያምርብሻል። ምክትል ኮሚሽነር ካልካቴራ ምንም ነገር አላለም። እኔም ሳላገኘው ነበር ሄደው። ከባድ ጉዳት እንደደረሰበት ነርሷ ነበር የነገረችኝ። ባገኘው ኖሮ አልጋ እንዲዝ ነበር የማደርገው። በጣም ከባድ ነበር። ምንም አይነት ሕክምና እስካላገኘ ድረስ በሕይወት መኖሩ እንኳን አጠራጣሪ ነው። እሺ፣ አንተን ወይም ሆስፒታሉን ለማግኘት ሞክሮ ያውቃል? አያውቅም። የዛን ቀን ምሽት ለመጡ ባልደረቦቻችሁ ይህንኑ ነበር የነገርኳቸው። ስለ የትኞቹ ባልደረቦቻችን ነው እያወራ ያለው? ሰዎቹ ማንን ነበር ያሉት? እነዛ ሰዎች የመከላከያ ሚኒስቴር መታወቂያ ይዘው ነበር ወደዚህ ሆስፒታል የመጡት። መከላከያ ደህንነቶች ይሆናሉ። እንደውም ሆስፒታሉንና ሙሉ ሰራተኛው ለፍተሻ አድርገው ነበር ሄዱት። እናም ደግሞ የዛን ታዋቂ እንግዳችንን የግል ንብረቶች ለማየት ፈልገው ነበር እዚህ ሆስፒታል የመጡት። አሁን ከኔ ጋር ነው። ጂዮቫኒ ስፓኛርዲ፣ እኔ እስከማውቀው ድረስ እሱ የክሪሳሊሶች መሪ ነው። ሮዚ አባቴ ልትገለው ነበር።
እና ታዲያ ደህንነቶች የግል ንብረቶቹን ፈትሸው ነበር ሄዱት ይያልከኝ ነው? በትክክል ምን ፈልገው ነበር? አንድ ወርቃማ ቁልፍ። እሺ ወንድሜ፣ እዚህ ተስማማ? ዝም ያለ ቦታ ነው አይደል? እየተረጋጋ ነው አይደል? ደስ ይላል። ግራዚያኑ እና ካሉ ጊሮ ማግሊዮ ካታኒያ ውስጥ ምን እየሰራችሁ ነው ያላችሁት? ጥያቄውን ምን ጠይቆኛነን? ሰማ፣ እኛ አንተን ልንጎዳ ፈልገን አይደለም። ቁስልህ እንዳያምር እርተናል። ከታረደ በሬ በላይ ነበር ደምን ስታፈሰ የነበረው። ነገር ግን አሁን እኛ የምንፈልገው አንድ ነገር እንድሰጠን ብቻ ነው። እና አባታችሁን የምትፈልጉት? ቁልፉን ነው የምንፈልገው ካልካቴራ፣ ተረዳኸኝ? ቁልፉን? ስለ የተኛው ቁልፍ ነው የምታወራው? ስለዚህ ታውቃለህ? አሁንም አታውቅም? አላውቅም። ምናልባት ምን ልትሆን እንደሆነ አልገባህም። ግራዚያኑ፣ አንዴ ነው እንደሆነ እርግጠኛ ነህ? ግን ሮዚ ስፓኛርዲን ልትገለው ከሞከረች በኋላ ስፓኛርዲ ሰውነት ላይ እጃቸውን ካሳረፉት መሃል ሊሆን ይችላል። እሱን እያጠራን ነው። በቅርቡ እናረጋግጣለን። እባክህን ለምን እዚህ እንዳመጣህ ንገረኝ። እባክህን ለምንድን ነው ከዚህ አስወጣኝ? እባክህ ከዚህ አስወጣኝ። የደጋፊዎቹ ስም ያለበትን የክሪሳልሶች ካዝና የሚከፍተውን ቁልፍ ስፓኛርድ ነበር የያዘው። ምናልባት ለዚህ ይሆናል እሱን የፈለጉት። ቁልፍ የሚሉት እኮ የእውነት ቁልፍ አይመስለኝም ነበር። ምክንያቱም ያለ ቁልፍ መክፈት የማይቻል ምንም አይነት ካዝና የለም አይደል? ምናልባት የተለየ ካዝና ይሆናል። ከካልካቴራ የሚፈልጉት እሱን ይሆናል። ቁልፉ እሱ ጋር ያለ መስሏቸው። ስታስበው ከደህንነቶች ሌላ ስለ ቁልፉ ማን ሊያውቅ የሚችል ይመስላል? የክሪሳልስ ድርጅት ላይ የቀሩ ሰዎችና ራግኖች። ራግኖች እንኳን እዚህ የሉ። ሳሮ ራግኖ እስር ቤት ነው ያለው። ራሄል ራግኖ ደግሞ ብቻዋን ጠፍታለች።
እባክሽ ግቢ፣ ነይ ግቢ። ውስጥ እየጠበቁሽ ነው። ራሂል አታውቀኝም ብዬ በጣም ፈርቼ ነበር። ስለ ወንድምሽ ሰምቼ ነበር፣ እናም በጣም አዝናለሁ። አሁን ብቻ ይቀርቻለሁ ዶናፍሬው። አይ ራሂል፣ ብቻሽን አይደለሽ። አባይ ቅድም ፈልገው የነበረው ነገር ራሂል፣ በጣም አድገሻል። እባክሽ አንተም። ከሳምንት በፊት ነው እንዳይጥ እየተደበቅኩ ወደዚህ የመጣሁት፣ ግን ስለ አንዳንድ ነገሮች ሰምቻለሁ። እኛም በጣም ብዙ ነገር ሰምተናል። እኛን ለማናደድ ሲባል ብቻ ከውጭ ሀገር ድረስ የመጣ ሰው እንዳለ ሁሉ ሰምተናል። ከውጭ ሀገር መጥተው ፖሊሱን የወሰዱት ሰዎች ጓደኛሽ ነው አይደል? ካልካቴራ እንዲሞት ነው የምፈልገው፣ ግልጽ ነው። ከእሱ የሆነ ነገር የሚፈልግ ሰው አለ። ትልቅ ነገር እንዲሰጣቸው ይፈልጋሉ። እነሱ የሚፈልጉት እመቃ አለ። እሱን እስከ መጥለፍ ከደረሱ ትልቅ ነገር መሆን አለበት። አሁን ከካስፓሪ ጋር ሂጂ። ማንም የማይጎዳሽ ቦታ ወስዶ ስለሚያስቀምጥሽ አብረሽ ሂጂ። አመሰግናለሁ ዶናፍሬው። እንሂድ። አሁን ከካስፓሪ ጋር ሂጂ። ማንም የማይጎዳሽ ቦታ ወስዶ ስለሚያስቀምጥሽ አብረሽ ሂጂ። አመሰግናለሁ ዶናፍሬው። እንሂድ። ራሂል፣ ወደ ጎርፋ ቤተሰብ እንኳን በሰላም መጣሽ። እህትሽ ስለ ሁሉም ነገር የበለጠ እንድናውቅ ልትረዳና የምትችል ይመስልሻል? አዎ፣ ግን መተባበር አትፈልግም። ለምን አታናግሪያትም? አንተ ራስህ አናግራት። ለማንኛውም አሁን ቁልፉን የያዘው ሰው ነው። እስፓኛርዲ ከተጎዳ በኋላ ከእጁ የወሰደበት ዴሲልቫን ማለት ነው። እንግዲህ ይህ ቁልፍ በእስፓኛርዲ እጅ እንደነበረ ገምታለሁ። ነገር ግን ካልካቴራን ከጠለፉት ቁልፉ እሱ ጋር ያለ መስሏቸው ነው። ዶሚኒኮ መቼም በራሱ አይደብቀው። ደብቆት ቢሆን እመኛለሁ። ሕይወቱን የሚያድንበት ነገር እሱ ብቻ ነው። ለማስታወስ እየሞከርክ ነው? ግድ ይግባ። እንግዲህ ገዳሙ አካባቢ በቅርበት የተገኘው ቪዲዮ ካሜራ ይሄኛው ነው። አጋጣሚ አይደለም፣ ከሆስፒታሉ አካባቢ ያገኘነው ቪዲዮም አለ። ሊዮ፣ እስኪ እዚህ ጋር። ይህ ከልካቴራ ከሆስፒታሉ የወጣ ጊዜ ነው። ከኋላው እየተከተለው ነበር። ከሆስፒታል ጀምሮ ተከትለውታል። ማንነቱን እንወቅ። እሺ፣ ባርቶሮሴ ኩቶ ከዚህ በፊት በግድያ ሙከራና በስርቆት ተፈርዶበት የሚያውቅ ሲሆን 15 ዓመት እስር ቤት ታስሮ በቅርቡ ነው የተፈታው። በዚህ ሰዓት ስፒዲ ሲሲሊያ ለሚባል የዕቃ ማጓጓዣ ድርጅት ነው የሚሰራው። የማግሌው ቡድን አባል ሲሆን ከትራፓኒ ነው የመጣው። ትንሽ ራቅ አላለም? አዎ፣ በጣም ሩቅ ነው እንጂ። አለቆቹ እነዚህ ናቸው፣ ግራዚያኖ እና ካሎጌሮ፣ አጎትና የወንድም ልጅ ናቸው።
የትራፓኒ ተቆጣጣሪ ናቸው። ዋናዎቹ የማፊያ ቤተሰቦች በዚህ ደስተኛ አይሆኑ። አሁን እንኳን እነሱ ያን ያህል የሚያሰጉን አይመስለኝም። ኃይለኛ የሚባሉትን ቤተሰቦች ያስረናቸዋል። ማንግሊዎች ካታንያን ለመቆጣጠር ነው የመጡት። እናም የክሪሳልስ ቁልፍ ካልካቴራን የጠለፉት እነሱ ከሆኑ ማለት ነው። ሴኩቱን እንከታተለው። ከማግሌዎች ጋር ግንኙነት ይኖረዋል ብለን ተስፋ እናደርግ። እሺ እሺ። አየህ፣ ወኔ ያላቸው ፖሊሶችም ጨምራሉ። የእሱ ወኔ የእውነት አይደለም። ነገ መናገር ካልጀመረ ያልቀለታል። ካልካቴራ እየተሻለው አይደለም፣ ራሱን ስቷል። በጣም አታብዛበት። ሰውየው እጃችን ላይ ከሞተ ምንድን ነው የምናደርገው? ጊዜ ስለሌለን ሄድና ሌላኛውን ነገር አስተካክል። አሁን ከሰዓት ጋር ነው ሩጫችን። ምንም ሀሳብ አይግባ ካሉ ጌሮ። አንተ ሀሳብ አይግባ። ሴኩቶ ቤት ፊት ለፊት ያለ ነው። ተዘጋጅተናል። ሰውየው ይታይሻል? አይ ገና አልመጣም። ቤት ውስጥ ገብተን ነው። አይ አሁን ያላችሁበትን ቦታ እንዳትለቁ። ተረጋግተን እንጠብቀው። ወደ ወንዙ ሊና ሰውየውን ተመልከችው። ሲያሳዝን፣ እንደዚህ የተሰቃየ ነው የሚኖሩ። ሬዲዮ አይሰራም እንዴ? አይ ቴምፖ ፎስኮ እንዲሰማን ስላልፈለግኩ ነው። ምን አስበሽ ነው? ቤቱ ለመግባት። እርግጠኛ ነሽ? አዎ። ቴምፖ ፎስኮስ በዚህ ይስማማል? ግቡ በቃ። የበሩ መክፈቻስ አለ? ለምን ፈለግ? ልንገባ ነው። ደግሞ ታውቃለህ አይደል ሌላ ልጅ ማጣት እንደማልችል። እሺ ካሪሚና፣ ስልኩን መዝጋት አለብኝ። አሁን ማናገር አልችልም። ቤት ሲመጣ እናወራለን። ተጠርጣሪ እየተከታተልን ነው። ስልኩን መዝጋት አለብኝ። ቻው። አንድ ደቂቃ። አቤት። ሳንድሮ፣ ሴኩቶ መጥቷል። ቶሎ ውጡ። አሁን ልንገባ ነው። ምን ያህል ቀረ? አሁን ልጨርስ ነው። በቃ በቃ፣ አሁን ልንገባ ነው። ውጡ አልኳችሁ። ሴኩቶ እየገባ ነው። እሺ፣ ቤት ውስጥ ከሚገባ ጠብቁና መኪናው ስራ አቅጣጫ ጠቋሚ ያስቀምጡ። እሺ። ምን አባ ፈልክ? ፖሊሶች አሉ። ቤት ውስጥም ሊገቡ ነበር። ሰፈሩ እንዳለ በፖሊሶች ተከቧል።
ምንድን ነው? ምን እያደረግን? ሽኩት ይዟል። ምን አባክ እያደረግን? እንዴ ምን እያደረግን? ሽኩት ይዟል። ምን አባክ እያደረግን? እንዴ እገለዋለሁ እንጂ ተመልሼ ወደ እስር ቤት አልሄድም። አይሆንም፣ እንዳትሞት። ሲያናድድ ሲያናድድ አምቡላንስ ጥሩ። አምቡላንስ ቶሎ ላኩ። ገና እኮ አልሞተም፣ የጥይት ቁስል ነው። ቶሎ በሉ ፍጠኑ፣ እየደረሰ ነው። አይዞ አይዞ፣ ተንፈስ ቪቶ። ምን አይነት እድል ነው? ሲያናድድ አትሙት። ሲያናድድ ምን አይነት ማይረባ ሳንድሮ፣ ያንተ ጥፋት አልነበረም። ሰውዬው እኮ በፊትም ጤነኛ ነበር። አበላሽተነዋል ቪቶ፣ ሁላችንም ተሳስተናል። ያን ልጅ እኮ ጭንቅላቱን በጥይት ሊመታው ነበር። ይሄ ሰውዬ መሞት አልነበረበትም። ወደ ሚሞ የሚመራን ብቸኛው ሰው እሱ ነበር። አሁን ግን ሁሉንም አበላሽ ነው። አሁን ደስተኛ ሆንክ? ታዲያ ደስተኛ ሆንክ? እንካ የጓደኛ ደም ነው፣ አስብበት። ዴቪድ፣ የቴክኒክ መርማሪዎቹ ምን አሉ? ነይ። ምንም አላሉ። ይኸውልህ ዴቪድ፣ ፒተር አንጀሊ ከዚህ ጋር አይገናኝም። እሺ። ምክንያቱም የወጣቱን ነፍስ ለማትረፍ ሲል ነው ቶሎ የተኩሰው። እሱ እንዳላጠፋ አውቃለሁ። አንቺ ነሽ እንዳትገቡ ብዬ ትእዛዝ ሰጥቼ ነበር። አንቺ ግን ተቃራኒ ነው ያደረግሽው። እሺ፣ ኃላፊነቱን ሙሉ በሙሉ ወስዳለሁ። ላራ፣ ለበላዮችሽ ስምሽን አሳልፌ መስጠት አላቃተኝም። ትኩረት የማትሰጪ ከሆነ ግን ከስራው ላይ እንደማስነሳሽ ወቄ። ለካልካቴራ ብለሽ አታደርጊው። ይቅርታ። ንገረኝ፣ መኪና ውስጥ ምን እንዳገኘው ተመልከት። ቁጥሩን ለወንጀል ምርመራ ክፍል አስተላልፈው፣ ይሄ ስልክ የት እንደነበር ማወቅ አለብን። እሺ። አዲስ ነገር አለ? አይ የለም፣ ስልኩን አይመልስም። ከቡድኑ ጋር የነበረው ስብሰባ ላይም አልተገኘም። ምንም አላማረኝም፣ ጭራሽ ደስ አላለኝም። አሁን ስለ ልውውጡ ምን ማድረግ አለብን? ምን እናደርጋለን? የሚያስፈልገውን ሁሉ ታስጨርሳለን። ልውውጡ በጣም ጠቃሚ ነው። እኔ ደግሞ እዚህ አልቆይም፣ አልተማመንም። ሁሉንም ነገር ወደ እርሻው ማዘዋወር አለብን። ምንም ሳይፈጠር ሊሆን ይችላል። ስለዚህ አይዞ፣ ምንም አታስብ። ስልኩ ዘግቶበት ሊሆን ይችላል። አይ ውስጤ የሚለኝን አምነዋለሁ። አንድ የተፈጠረ ነገርም አለ። አሁን አንተ ሂድ፣ የቀረውን አስተካክላለሁ። ሁሉንም አበላሽሁት ቪቶ። አይ አላበላሸሽውም። የተሻለ የመሰለሽ ነገር ነው ያደረግሽው። እድል በጣም ስለጠመመብን ብቻ ነው። መጥፎ እድል አይደለም። ዶሚኒኮን ማግኘት እፈልጋለሁ። ትኩረቴን ግን አጥቻለሁ። ምናልባት ራሴን ባወጣ ይሻላል። አንቺ ወጣሽ ማለት ቡድኑ በሙሉ ተከትሎሽ ይወጣል። ያንን ሰው እያልናምነው፣ እኛ አንቺን ነው የምናምንሽ። አካባቢው ላይ ያሉትን ማቆሚያ ቦታዎች እየፈተሽን ነው። ካፑቶ፣ ለሁሉም ነገራቸው። ከአሁን በኋላ ሬዲዮም ሆነ የመኪና ሳይረን አንጠቀምም። አንተ ሂድና አንጀሎን ቀስቅሰው። አንጀሎ
አንጀሎ እኮ እብድ ነው። ምን ሆነ? የተባልከውን አድርግ። ሂድና ጥረው። ሴኪዮ፣ ሂድና ፖሊሱን አምጣው። ውጭ ይጠብቃችኋለሁ። ብዙ ይርቃል። ሴኩቶ ትሬ ካስታኝ፣ ከዚህ 5 ደቂቃ መንገድ ነው። ከአሁን በኋላ ትንሽ ቢቀረን ነው። ካልካቲራዛ እንደሚሆን እርግጠኛ ነህ? አሁን እንዳላረፈድን ብቻ ነው ተስፋ ማድረግ የምንችለው። እዚሁንና እንዳይከተሉን አድርጋቸው። እንሂድ። እሺ በልስቲ ነው። እረፉ! ቁጥራችንን ታውቃለህ? ቁጥረን እስኪ። ብዛታችንን ታውቃለህ ወይ? እሺ ታውቃለህ? ቁጥረን እስኪ። ብዛታችንን ታውቃለህ ወይ? እሺ እሺ። ሽጉጡን ጣለው። እሺ እሺ። ሽጉጡን ጣለው አሁን። እሺ ትንሽ ጠጋ በል። ና ና ና፣ ተንበርከክ ና። እዚህ ጋር እዚህ ጋር በል። እዚህ ነው ላይ። ችግር ውስጥ ነህ፣ ትልቅ ችግር ውስጥ ነህ ያለሁም። እናም እስር ቤት ውስጥ ምንም ማምለጫ መንገድ የለህም። አንድም ፖሊስ መጥለፍ በጣም ከባድ ነው። ፍራንኮ ታግዘናለህ። አንተ ግን ማነህ? አይቼ አላውቅም። እኔ ግን አይቼ አውቃለሁ ፍራንኮ። ከማፊያ ጋር በመስራትና በግድያ ሙከራ ለ5 ዓመት ታስረ ነበር አይደል? መመለስ ትፈልጋለህ? በአስቸኳይ አምቡላንስ ብጠሩልኝ ነው የሚሻለው። ወይስ በጣም እየደማው እንደሆንኩ አይታያችሁም? የምን አምቡላንስ ነው የምታወራው? አሁኑኑ ካልካቴ ሬት እንዳለ ካልተናገርክ ይህንን እግርን ገንጥዬ ነው የምጥልልህ። አሁኑኑ ተናገር። አላውቅም። እናንተ ያለበትን ቦታ ሳደርሱበት ነው የሚገሉት። ገባችሁ? ፒተር አንጀል፣ ይበቃል። ማወቅ ያለብን ነግሮናል። ካልካቴራ በሕይወት አለ። አሁኑ ሰዱት። ችግር ተፈጠረ እንዴ? ዶክ ችግር? ፖሊሶች መጡ። እነዚህ አሳማዎች መቼም ከጀርባችን አንላቀቅም ብለዋል። በሰላም መውጣታችን ራሱ ተአምር ነው። እዛ የተውኳቸው ሰዎች ደውለው የሆነውን ነገር ለመንገር ሞከሩ? ደውለው ነበር እንዴ? አይ አልደወሉም። ዶን፣ ምናልባት በፖሊስ ተይዘው ይሆናል። ለማንኛውም ከአሁን በኋላ ችግር የለም። የት እንዳለን ሊያውቁ አይችሉም። ውሰዱትና ከሌላኛው አስረኛ ጋር አድርጉት።
ከአንቺ ደግሞ ምንድን የሚፈልግ? ሊገሉን እኮ ነው። ሁለታችንንም ይገሉናል። ልጄ ልጄ ምን ሆኜ እንደሆነ እንኳ መቼም ላታውቅ ነው ማለት ነው። እኔን አስታውሰሽ ከአውቶቢስ ለመቀበል ስለመጣሽ አመሰግናለሁ። የኦልጋ አባት ባይኖር ኖሮ ዛሬ በእግሬ ነበር እዚህ ድረስ የምመጣው። አንተ ግን ስሙ እንዴት ልታውቀው ቻልክ? የወንጀል ማህደሩን አይቼው ነበር። ብዙ ሰዎች አይተ ነበር? ነገሮችን እንደ ፎቶ ነው የማስታውሰው። ያየሁትን በሙሉ አስታውሳለሁ። አንዳንድ ነገሮችን መርሳት ቢቻል ጥሩ ቢሆንም እንኳን ተሳሳትኩ እንዴ?